አሁን የተፈለፈሉ አማራዎች እዚህ ጋር የብሄር ተኩር ይዘው የመጡ እንዳብን አይነቶች ደግሞ ላከረጠ እነዚህ ነው መናገር ያብን አስተሳሰብ ክርስቲያን ታደለ ቤተመንግስታየው እንደምናደር ታቀለንተን ሳይው ፓርላማ አቀው ስለነበር ባልደራስ ቤት መጥቶ ምን እንደሚል እነ ኢየሱስን አቃቸው ስለነበር ባልደራስ ቤት መጥቶ በባልደራስም ነው ተሾመው ምን ዘይገቡት ባልደራስ መሽ መለመለ የአዲስ አበባ ልጅ መቻ መጣ አንድም የለውም ከአዲስ አበባ ልጅ ለምንድን ነው ብለን ጌታ ነባልቻልና ሄኖክን ብንጠይቅ የአዲስ አበባን ሰው አጣናል የቱ ጋር ማንን ጠርተው ይነግሩዋል የአዲስ አበባ በጣም ኡቅ ኡቅ ሰዎች እየተቀመጡ ነበር ማን ጠርቷቸው አሁንም የኢትዮጵያ ዘንድ ያቀው መፈልከው ምርጫ ቦርዱ በርተኛ ቤት ነው ለምርጫ ቦርድ አቀርባለ መብቱ ማን እንደው የብሄር ፖለቲካ ይራመድ ካለች ዛሬ ለነቱ የምንጮህበትን በተለያየ መንገድ የብሄር ፖለቲካ ያስፈልገን በተለይ እንደ አዲስ አበባ ልጆች ሁለት ሶስት አይደንቲቲ ያለን አንፈልግ ኢትዮጵያ ትበልጥብናለች ብለላል ነው ባልደራስ አዲስ አበባ የብሄር ፖለቲካ መመስረት የለበትም።